سلام تنست لن ودي فتابيت سبوتش اندمن قويت هاتشوال يلا تقدامي همشت مرجوتشن خزياس كتلن اننا قراتشوال لن لساتي تمرارتوتن وان نوانا قدهو تشاسك ادمن الناستواوك اتشونا ودي زرزر مرجوتشن وستاتشوال لن يا امارا بلسقنا بارتيا بالنا يكللو مكربيتا بال آتو يوان نسوايلو سمونون بنبرو يا امارا كلل مكربيت قبايلاي تنكرريا لحصابا قربوال ارسات صوت انكرر دقو كاك اربوات صوت اياجيو توست بامارا كلل تغواجوش لايك هادي سابوا مقبيو تشانستو با تدقاقامي ودمت وبثن دي ملسو سلمت درقو با كللو يلي يوهاي المفرسنا ييتوب امريت ود سودان تزاورو زم تبلوال سلمت بالو يانسو تنقو داي بزرزر ان ملكت علن بوروميا كلل قوجزون كفتن يهونة هزبو امز تك اسك اسوال تبلوال بركات تاتش كركاريوش مقاتلاتشو من قد مزقاتون تسمتوال امارا كللن بمي ملكتو ليلان يوم الرجا በክልሉ የሚገኙ አርሶ አደሮች ዛሬም የማዳበሪያ ለህ ያሉ መሆኑን እንመለከታለን። ከማዳበሪያ ሻጥር አንጻር ክልሉ በርካታ ሰዎች በቁጥጥር ስር ያሉበት እንደሆነ ተነግሯል። ከዚህ ውጣ ስንል ቀዳማይት መቤት ዝናሽታያቸው አትሌት ቀነኒሳ በቀለ ስለተበረከተላቸው የክብር ዶክትሬትም መጠነኛ ጉዳይ ዘናል። መንግስታዊው የፋይናንስ ተቋም የኢትዮጵያ ንግድ ባንክ በታሪኩ ትሪሊየን ብር ብድር መልቀቁን አስተውቋል። ሌሎች የግል ንግድ ባንኮች በገንዘብ እጥረት ውስጥ ባሉበት ሁኔታ ንግድ ባንክ እንደምን ተሳክቶለት ብዙ ብድር ሊለቅ ቻለ የሚለውን ጉዳይ ሰፋ አድርገን እንመለከታለን። እነዚህ ለሰዓቱ የተመረጡ ዋና ዋና ዘገባዎች ናቸው። እስከ ፍጻሜው ከኛ ጋር ብትቆዩ ሁሉንም እንደየቅደም ተከተላቸው አንድ በአንድ እንነግራችኋለን። በየጊዜው የሚወጡ አዳዲስ መረጃዎች እንዳይቀሩባችሁ ይህንን የዜና ቻናል እንድትወዳጁ በአክብሮት እየጠየቅን አሁን በቀጥታ በመግቢያው ወደ አስተዋወቅናችሁ ጉዳዮች እንወስዳችኋለን። ቀዳሚው መረጃችን ወደ አማራ ክልል ይወስደናል። በአማራ ክልል ምክር ቤት መደበኛ ስብሰባዎች ላይ ለየት ያሉ ጥያቄዎችን በማንሳት የሚታወቁት አቶ ዮሐንስ ቧያለው በዘንድሮ የምክር ቤቱ ጉባኤ ላይ ጠንከር ያሉ ጥያቄዎችን ማቅረባቸው ተነግሯል። አቶ ዮሐንስ ከሴራ ፖለቲካስ ከክልሉ ልዩ ኃይል መፍረስና የሱዳን ሰራዊት ወደ ኢትዮጵያ ክልል ገብቶ ስለያዘው ሰፊ ቦታ ያነሳሱ ሲሆን በዘንድሮ ዓመት ስለታየው የማዳበሪያ ጥረትና በሚቀጥለው ዓመት ሊከተል ስለሚችለው የምግብ ጥረትና የዋጋ ውድነት መባባስ ስጋታቸውን ገልጠዋል። የተከበሩ ዶክተር ይልቃል ለሴራ ፖለቲካ ተጋልጠናል፣ ይህንን ጉዳይ ባንክሮ በመከርበት ጥሩ ነው፣ እርስ በርሳችን እንድንበላላ እየተደረገ ነው፣ ክህደት ተፈጽሞብናል፣ እናሳያቸዋለን እየተባለ የሚፎከርብን ህዝብ ሆነናል። አባካቹ ባንድነት ንቁም የተከበሩ ዶክተር ይልቃል ብዙ ጊዜ አንድን ሆነ ያሉ ይናገራሉ። ይህንን ሐሳቦን እኔ መደግፈዋለሁ፣ ግን እኔ የምለው አንድነቱን በተግባር እናድርገው ነው ሲሉ አስተያየተዋል። ቀጥል አድርገው አብይ ሲያኮርፈኝ እኮ እናንተም ታኮርፉኛላችሁ፣ እያነከሰ ሲያዋጋ የነበረው ጀነራል እኮ ውጪ ሄዶ እንዳይታከም አድርገናል፣ ለስልጣናችንም ለህልውናችንም ሲታገሉ የነበሩ ኃይሎችን እኮ በተነናል ሲሉ ተናግረዋል። በክልል ልዩ ኃይል መበተን ዙሪያ አጽኖት ሰጥተው ባሰሙት አስተያየት የሌላው ክልል ልዩ ኃይል ባልፈረሰበት ሁኔታ ለምን ያማራ ክልል ልዩ ኃይል ፈረሰ ሲሉ ጠይቀዋል። እዚህ ምክር ቤት ልዩ ኃይል ለምን ፈረሰ በሚለው ጉዳይ ላይ ማብራሪያ አልተሰጠበትም። በብልጽግና ስራ አስፈጻሚ በኩል ተመካክረን የሁሉም ክልል ልዩ ኃይል ፈርሷል ልትሉ ትችል ይሆናል፣ ግን ደግሞ የሌሎች ክልሎች ልዩ ኃይል በተግባር አልፈረሰም። ይህ ክልል እኮ ግልጽ የሆነ የጸጥታና የህልውና ችግር ስላለበት ነው ምክር ቤቱ የጸጥታ አደጋ አለብኝ በሚል ወስኖ በጀት መድቦና ልዩ ኃይልን ያደራጀው ብለዋል። ግን ደግሞ እኛ እንዲሁ በተነነዋል፣ ይህ ሲሆን ደግሞ ለምክር ቤቱ ምንም የተነገረው ነገር የለም ሲሉ ማስተያየታቸውን ሰጥተዋል። ትግራይ እስከ አፍንጫው ከቀላል እስከ ከባድ መሳሪያ ታጥቆና ሌላውም ክልል እያሰለጠነ ነው፣ የአማራ ክልል ልዩ ኃይሉን መበተኑ አዋጭ ነበር ወይ ሲሉም ጥያቄ አቅርበዋል። አምስት ዓመት ሙሉ የኢትዮጵያ ግዛት በሱዳን ሲወረር የፌደራሉ መንግስት ዝም ያለው ለምንድን ነው የሚለውን ጉዳይ መጠየቅ ያስፈልጋል ያሉት አቶ ዮሐንስ አዲስ አበባ አምስት መግቢያ አላት፣ የአማራ ክልልን ከአዲስ አበባ ጋር የሚያገናኘው ነው ያሉት አቶ ዮሐንስ እንደ ክልል ተጽዕኖ ተደርጎብናል ብለዋል። ደግሞም የፌደራል መንግስቶች መከላከያና የፌደራል ፖሊስ መጠበቅ ሲገባው የኦሮሚያ ክልል ልዩ ኃይል እንዲጠብቅ የሚደረገው ስለምንድን ነው ሲሉ ጥያቄ አንስተዋል። ከዚህ በተጨማሪ መንግስቶች የሚጠበቁ ከሆነስ መንገድ ላይ የሚታፈኑ ዜጎችንስ ለምንድን ነው ማዳን ያልተቻለው ሲሉም ተያያዥነት ያላቸውን ጥያቄዎች ለርዕሰ መስተዳድሩ ይልቃል ከፋልና ለምክር ቤቱ አባላት ጥያቄ ወርውረዋል።
አያይዞም በማዳበሪያ ጥረት ጉዳይ ዙሪያ የግብርና ግብዓቶችንና ቴክኖሎጂን ካላቀረበ ግብርና ቢሮ ቁጭ ብሎ ደሞዝ እየበላ ምን ይሰራል ሲሉም ጠይቀዋል። በዘንድሮ ዓመት ዛሬን ጨምሮ በርካታ የአማራ ክልል አርሶ አደሮች ማዳበሪያ አላገኙም፣ የዘር ወቅታችን አለፈ በማለት በአደባባይ ሰልፍ የወጡ ሲሆን በአሁኑ ሰዓት ዋናው የዝናብ ወቅት እያለፈ በመሆኑ ማሳዎቹ ያለ ዘር ጦማቸውን የሚያድሩ ከሆነ በቀጣዩ ዓመት በምግብ ምርት ላይ የዋጋ ግሽበት ተባብሶ ሊቀጥል ይችላል ሲሉም ስጋታቸውን ገልጠዋል። ለአቶ ዮሐንስ ቧያለው እንደነዚህን ለመሳሰሉት ጠንከር ያሉ ጥያቄዎች ከምክር ቤቱ አወያዮች በተለይም ከርዕሰ መስተዳድር ይልቃል ከፋለ ወገን ምን ምላሽ እንደተሰጠ ለጊዜው ለማወቅ አልተቻለም። በኦሮሚያ ክልል ጉጂ ከፍተኛ የሆነ ህዝባዊ አመጽ መቀስቀሱ ተሰምቷል። በዛሬው ዕለት ከጉጂ እስከ ነገሌ ቦረና በሚወስደው መንገድ ላይ በተነሳ አመጽ መንገዶች መዘጋታቸውን የአዲስ ማለዳ ዘገባ አመልክቷል። እንደ መረጃው ከሆነ እስካሁን ባለው ሁናቴ ከ8 በላይ ተሽከርካሪዎች ተቃጥለዋል። በኦሮሚያ ክልል ከጉጂ ዞን ወደ ነገሌ ቦረና በሚወስደው መንገድ ከአዲሱ የምስራቅ ቦረና ዞን አደረጃጀት ጋር ተያይዞ በቀጠለው አመጽ ምክንያት መንገድ መዘጋቱን የአካባቢው ነዋሪዎች አረጋግጠውልኛል ብሏል የዘገባ ምንጩ። በዚህ ምክንያት ተሽከርካሪዎች በዚያ መንገድ እንደማያልፉና ወደ ነገሌ ቦረና ከተማ ለመግባት በባሌ ወይንም በሞያሌ በኩል ያለውን መንገድ መጠቀም ግድ ማለቱን የተነገረው፣ መንገዱ ከተዘጋ በኋላ በዚያ በኩል ለማለፍ ሙከራ የሚያደርጉ ተሽከርካሪዎችን ማቃጠልና ማውደም ከዕለት ወደ ዕለት እየተባባሰ መምጣቱን በመጠቆም እስካሁን ከ8 ተሽከርካሪዎች በላይ መቃጠላቸውን ነዋሪዎች ተናግረዋል። መንገዱን የሚዘጉት ያልታወቁና ከሌላው ግን የተለየ ተልዕኮ የተሰጣቸው ኃይላት ይመስላሉ ያሉት የዓይን እማኞች ሌሊት መንገዱን ዘግተው ካደሩ በኋላ በጸጥታ አካላት ጠዋት ላይ እንደሚከፈት አስረድተዋል። አሽከርካሪዎችም ካለው ስጋት አንጻር መንገዱን መጠቀም ካቆሙ ሳምንታት መቆጠራቸውን ተናግረዋል። በተለይም በሶስት ቀናት ወዲህ ያለው ሁኔታ አስቸጋሪ ነው ሲሉ ገልጸውታል። እንደ ዋደራ፣ ጎርዶላ፣ አረርማ የመሳሰሉ ወረዳዎች ከፍተኛ የሆነ የጸጥታ ስጋት ውስጥ መገኘታቸው ተነግሯል። የአካባቢውን ነዋሪ የሚመለከተው የመንግስት አካል በተነሱት ጥያቄዎች ዙሪያ ያወያያል እየተባለ ብዙ ጊዜ ቢነገርም እስካሁን ከአዲሱ የምስራቅ ቦረና ዞን አደረጃጀት ጋር ተያይዞ በቂ መረጃ ተሰጥቶ አያውቅም በማለት ነዋሪዎቹ ተናግረዋል። አዲስ ማለዳ በጉዳዩ ዙሪያ ለምስራቅ ቦረና ዞን የኮሚዩኒኬሽን መምሪያ ኃላፊ መሳይ ጥበቡ በመደወል መረጃውን ለማጣራት ጥረት አድርጌያለሁ ያለች ሲሆን በተለያዩ ቦታዎች በተለይም በጎሮህ ዶላ ኪለዌ በተባለች ቦታ ተሽከርካሪዎች እየተቃጠሉ መሆናቸውን አረጋግጠውልኛል ብላለች። በዚህ ሰዓት መንገዱ የተከፈተ ሲሆን ሰዎች ካላቸው የደህንነት ስጋት የተነሳ አማራጭ መንገድ ሊጠቀሙ ይችላሉ ካሉ በኋላ ዞናችን በአካባቢው ካሉ የጸጥታ ኃይላት ጋር በመሆን በስፍራው ዘላቂ ሰላም ለማስፈን እየሰራ ነው ሲሉ ተናግረዋል። ዞኑን እንደ አዲስ ማዋቀር የተፈለገው ህዝቡ ያለውን የመልካም አስተዳደር፣ የምጣኔ ሀብትና ሌሎች አገልግሎቶችን በቅርበት የማግኘት ጥያቄ ማዕከል በማድረግ ነው ያሉ ሲሆን ይህም የህዝባችንን የልማት ጥያቄ ለመመለስ ይረዳናል ሲሉ ኃላፊው ተናግረዋል። የዞኑን አዲስ አደረጃጀት የሚቃወሙ ጥቂት ግለሰቦች ከመንግስት አካላት ጭምር መኖራቸውን በመግለጥ የህዝብ ጥያቄ አስመስሎ ማቅረብ ግን በፍጹም ስህተት ነው ብለዋል። በአማራ ክልል የአርሶ አደሮች የማዳበሪያ ያለ ጥያቄ አሁንም ቀጥሏል። በዘንድሮ የዘር ወቅት ማዳበሪያ አልደረሰንም፣ መሬታችንም ያለ ዘር ጦም ማደሩ ነው ያሉ የሰሜን ጎንደር ዞን የደባርቅ ወረዳ አደጋት ቀበሌ አርሶ አደሮች በዛሬው ዕለት ድምፃቸውን አሰምተዋል። አርሶ አደሮቹ ጥያቄያቸው ጉዳዩ ለሚመለከተው የዞኑ አስተዳደር ለማቅረብ ቢሄዱም ኃላፊዎቹ በሥራ ቦታ አልተገኙም ነው የተባለው። በዘንድሮ ዓመት በተለይ በአማራ ክልል የማዳበሪያ አልደረሰንም ጥያቄ በርትቶ እየተነሳ ሲሆን መንግሥት በተለያዩ የዜና አውታሮች ማዳበሪያው ከውጭ እየገባ ነው፣ ወደብ ላይ ደርሷል፣ ወደ አርሶ አደሩ እየተጓጓዘ ነው ሲል ይሰማል። ክልሉ በአሁኑ ሰዓት ከውጭ የሚገባውን ማዳበሪያ አስመልክቶ ከአቅሙ በላይ በመሆኑ የራሱን የተፈጥሮ ማዳበሪያ ወደ ማዘጋጀቱ እየገባ ነው ተብሏል። ሰሞኑን የማዳበሪያውን እጥረት አስመልክቶ ለአማራ ክልል ምክር ቤት ማብራሪያ የሰጡት ርዕሰ መስተዳድር ይልቃል ከፋለ የአፈር ማዳበሪያ እጥረትን ለማቃለል 77.9 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ ተዘጋጅቷል ሲሉ ተናግረዋል። በምርት ዘመኑ የክልሉ አጠቃላይ የአፈር ማዳበሪያ አቅርቦት እቅድ 9 ሚሊዮን ኩንታል መሆኑን የተናገሩት ርዕሰ መስተዳድሩ እስካሁን የደረሰው ግን 3 ሚሊዮን ገደማ የሚያህለው ነው ብለዋል። ጉዳዩ በእጅጉ አሳሳቢ በመሆኑ በዛሬው ዕለት የክልሉ ማዳበሪያ እጥረትን አስመልክቶ የአማራ ክልል የግብርና ቢሮ በነበረው ገለጻ አንዳንድ ዞኖች ባለሀብቶች፣ የመንግሥት የሥራ ኃላፊዎችና ባለሙያዎች በገበሬው ማዳበሪያ ስርቆት ላይ ተሰማርተው ተገኝተዋል ብለዋል።
ከዚህ ኮለጎን በህገወጥ የማዳበሪያ ዝርፊያ ላይ የተሰማሩ ናቸው የተባሉ 282 ግለሰቦች በቁጥጥር ስር መዋላቸው ተነግሯል። እስካሁን ከተዘረፈው ውስጥ 4648 ኩንታል ማዳበሪያ እጅ ከፍንጅ ተይዞ ለአርሶ አደሩ በመንግስቱ ጋር ተሰራጭቷል ተብሏል። በማዳበሪያ ስርቆቱ ላይ ከተያዙት ወንጀለኞች 10ሩ ውሳኔ ተሰጣቸው ሲሆን 17ቱ ላይ ክስ ተመስርቷል። በ54 ተጠርጣሪዎች ላይ አሁንም ፖሊስ ምርመራ ያካሄደ ይገኛል ተብሏል። የኢትዮጵያ ንግድ ባንክ ከአንድ ትሪሊየን ብር በላይ አበድር ያለው ዓለም በኢትዮጵያ የግል ንግድ ባንኮች ከፍተኛ ሆነ የጥሬ ገንዘብ ችግር ውስጥ በሚገኙበት በአሁኑ ሰዓት በኢትዮጵያ መንግስት ባለቤትነት የተያዘው የኢትዮጵያ ንግድ ባንክ የሰጠው አጠቃላይ ብድር 1 ትሪሊየን ብርን መሻገሩን የዋዜማ ዘገባ አመልክቷል። ብድሩ የተለቀቀው ለመንግስት ነው ወይንስ ለግሉ ኢንቨስትመንት የሚለው ጉዳይ በራሱ መነጋገሪያ ሆኗል። ባንኩ በተጠናቀቀው የ2015 በጀት ዓመት ብቻ የሰጠው አዲስ ብድር 151 ቢሊዮን ብር መሆኑን ያመለከተው ዘገባው በጥቅሉ የሰጠውን ብድር 1.05 ትሪሊየን ብር አድርሶታል ተብሏል። ባንኩ በዚህ ዓመት ያበደረው ገንዘብ ብቻውን በአጠቃላይ የሀገሪቱ ባንኮች በዓመቱ የሰጡትን ብድር ከ32 በመቶ በላይ ድርሻ የሚይዝ ነው። በኢትዮጵያ የባንክ ታሪክ 1 ትሪሊየን ብርን የተሻገረ ብድር በመስጠት የኢትዮጵያ ንግድ ባንክ ብቸኛ ሆኗል። ባለፈው ዓመት የባንኩ አጠቃላይ ቁጠባ 1 ትሪሊየን ብር ደርሶ የነበረ ሲሆን በዚህ ዓመት ደግሞ የሰጠው አጠቃላይ ብድር 1 ትሪሊየን ብር ደርሷል። ሰኔ 30 በተጠናቀቀው የ2015 በጀት ዓመት ውስጥ ንግድ ባንኩ ተጨማሪ 165.3 ቢሊዮን ብር ቁጠባ አሰባስብ ያለው ብሏል። የኢትዮጵያ ባንኮች ያላቸው አጠቃላይ ቁጠባ 2.1 ትሪሊየን ብር የደረሰ ሲሆን ንግድ ባንክ ያለው ቁጠባ ሌሎች የኢትዮጵያ ባንኮች ተደምረው ካላቸው የቁጠባ መጠን ብቻውን በ50 በመቶ ገደማ የያዘ ነው። የባንኩ የ2015 በጀት ዓመት ትርፍ ከታክስ በፊት 20.6 ቢሊዮን ብር ሲሆን ትርፉ ካለፈው ዓመት ተመሳሳይ ወቅት አንጻር በ1 ቢሊዮን ብር የሚጠጋ ገንዘብ ቅናሽ አሳይቷል። ለትርፉ መቀነስ በምክንያትነት የተቀመጠው ለተሰጠ ብድር የተያዘው መጠባበቂያ ከፍ ያለ በመሆኑ ነው። ሌሎች የግል ንግድ ባንኮች ከተወሰኑ ጊዜያት ወዲህ ከፍተኛ የጥሬ ገንዘብ እጥረት የገጠማቸው ሲሆን ባንኮቹ ከሚያበድሩት ገንዘብ 20 በመቶውን የመንግስት የቦንድ ግዢ እንዲያከናውኑ ግዴታ ተጥሎባቸዋል። የኢትዮጵያ መንግስት ንግድ ባንክን ጨምሮ ከብሔራዊ ባንክና ሌሎች የሀገር ውስጥ የፋይናንስ ምንጮች 1.7 ትሪሊየን ብር የተበደረ መሆኑን መረጃዎች ያመለክታሉ። የግል ባንኮች ለደንበኞቻቸው የሚያበድሩትና በቁጠባ ውስጥ የተቀመጠውን በጥሬው ለመስጠት መቸገራቸው በተደጋጋሚ ሲነገር ቆይቷል። ባንኮቹ ከዚህ በተጨማሪ ለሰራተኞቻቸው የሚሰጧቸውን የቤት መግዣና መሰል ብድሮችንም በጊዜ ገደብ ለማቆም ተገደዋል። ያጋጠማቸውን የጥሬ ገንዘብ ችግር ለማስታገስ የጊዜ ገደብ ተቀማጭ ለሚያመጡላቸው ደንበኞቻቸው ከፍ ያለ ወለድ እስከ ማቅረብም እንደደረሱ ተዘግቦ ነበረም። ሰሞኑን ሪፖርተር ባሰራጨው ዘገባ መንግስት 1.7 ትሪሊየን ብር ከሀገር ውስጥ የተበደረ ሲሆን ከዚህ ውስጥ የኢትዮጵያ ንግድ ባንክ ድርሻ 49 በመቶ ነው። የኢትዮጵያ ብሔራዊ ባንክ 31 በመቶ፣ የኢትዮጵያ ልማት ባንክ ደግሞ 3 በመቶ ለመንግስት አበድረዋል። ባንክ ካልሆኑ የብድር ምንጮች በዋነኝነት የጡረታ ፈንድ ወይንም የጡረታ ኤጀንሲዎች ድርሻ 17 በመቶ መሆኑ ተመላክቷል። እናም ንግድ ባንክ በዚህ ደረጃ ብድር ሲለቅ የለቀቀው ለግሉ ኢንቨስትመንት ነው ወይንስ ለመንግስት የሚለው ጉዳይ በራሱ የሚያነጋግር ብዙ የሚያጠያይቅ ሆኗል። አነጋጋሪው የክብር ዶክትሬት በዛሬው ዕለት የተማሪዎችን የምረቃ ስነ ስርዓት ያከናወኑት ዩኒቨርሲቲዎች ለተለያዩ ሰዎች የክብር ዶክትሬት ሰጥተዋል። አንጋፋው አትሌት ቀነኒሳ በቀለ ከአርሲ ዩኒቨርሲቲ የክብር ዶክትሬት ተበርክቶለታል። ከዚያው ከአርሲ ዩኒቨርሲቲ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼህ ሐጂ ኢብራሂም ቱፋ የክብር ዶክትሬት ተበርክቷል። ባህር ዳር ዩኒቨርሲቲ ዛሬ ባካሄደው የምረቃ ስነ ስርዓት ለጋዜጠኛ መዓዛ ብሩ የክብር ዶክትሬት አበርክቷል። ጋዜጠኛ መዓዛ ብሩ የጋዜጠኝነት ተምሳሌት፣ የጋዜጠኝነት ለዛ ምልክትና የባለ ታሪኮች ባላደራ ናት ተብሏል። ይህ በዚህ እንዳለ ለቀዳማዊት እመቤት ዝናሽ ታያቸው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በዛሬው ዕለት የክብር ዶክትሬት አበርክቷል። ሰሞኑን ለመቄዶንያ አረጋውያን መርጃ ማዕከል መስራች ቢንያም በለጠ፣ ለአንጋፋው ከያኒ ጋሽ ደበበ እሸቱ፣ ለድምፃዊት እጅጋየሁ ሽባባው ሰሞኑን በተለያዩ ዩኒቨርሲቲዎች የክብር ዶክትሬት ተበርክቷል። በዚሁ የክብር ዶክትሬት አሰጣጥ ዙሪያ የሚነሱ በርካታ ጥያቄዎች አሉ።
ከነዚህ መካከል የክብር ዶክተሬት አሰጣጥን አስመልክቶ በዩኒቨርሲቲዎች ሴኔት መሰረት ከሚደረግ ምርጫዎች አንድ ወጥ ሀገር አቀፍ የክብር ዶክተሬት የሚበረከትላቸው ሰዎች መመዘኛ መኖር አለበት የሚለው አስተያየት ተደጋግሞ እየተሰማ ነው። ከዚህ ውጪም ዩኒቨርሲቲዎቹ የክብር ዶክተሬትን የሚያበረክቱበት በአካባቢ ተወላጅነት የሚመርጡበት መስፈርት መስተካከል አለበት የሚለው አስተያየት ጎን ለጎን እየተነሳ ነው። ይበዚህ እንዳለ በዛሬው ዕለት ከአሪስ ዩኒቨርሲቲ የክብር ዶክተሬት ያገኘው አትሌት ቀነኒሳ በቀለ ለዛሬው የክብር ዶክተሬት ያበቁት መስፈርቶች ተዘርዝረዋል። በአንኝነት በአትሌቲክሱ ዘርፍ ሀገሩን ወክሎ ባደረገው ውድድር ባበረከተው አስተዋጽኦና ባስገኘው ስኬት ልክ የክብር ዶክተሬቱ ይገባዋል ተብሏል። ከአትሌቲክሱ ዘርፍ በተጨማሪ አትሌት ቀነኒሳ በሀገር ልማትና በኢንቨስትመንት ስራዎች ላይ በመሳተፍ ለበርካታ ዜጎች የሥራ ዕድል መፍጠሩን ተወስቷል። ከአሪስ ዩኒቨርሲቲ የክብር ዶክተሬት የተበረከተላቸው ሌላኛው የዕለቱ የክብር ተሸላሚ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼህ ሀጂ ኢብራሂም ቱፋ የክብር ዶክተሬቱ በሃይማኖት መቻቻል፣ በእርቅ፣ በሰላም፣ በአንድነት፣ በበጎ አድራጎት ሥራዎች ላይ ላበረከቱት አስተዋጽኦ የተበረከተ ነው ተብሏል። ሀጂ ኢብራሂም ቱፋ በሰላም ዙሪያ በአሪሲ ዞን በቀድሞ አጠራር አሪሲ ክፍለ ሀገር አርባ ጉጓ አውራጃ በ1984 የተከሰተውን የእርስ በርስ ጦርነት የአሪሲ ዞን ሀገረ ስብከት ኃላፊ ከነበሩት ከአቡነ ናትናኤል ጋር በመሆን በማስቆማቸው ትልቅ አስተዋጽኦ ማበርከታቸው፣ ዛሬ የክብር ዶክትሬት ለመቀበላቸው በሌላ መልካም አዎንታዊ አስተዋጽኦነት ተነስቶላቸዋል። ውድ ቤተሰቦቻችን የሰዓቱ አዳዲስ መረጃዎች የሰማችኋቸው ናቸው። ከእኛ ጋር ስለነበራችሁ እናመሰግናለን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።